ነው አባቴ ቀደሙ ምን አለ በለኝ ቀድሞታል ወይኔ ቀደሙ ኢማጂን ቀደሙ ኢማጂን ቀድሞት መጣ ይሄም ቀደሙ ምን አለ በለኝ ሁለት ተባለ ቀደሙት እጥፍ ማለት ነው እነሱ ጨርሰው እሱ ድጋሚ እሱ ገና ይቀድማል ያው መጣለት ቀደሙ ደረበው አጠፈው ቀዩዋ መስላ ያቺ ማርያምን ወይ ቪዛ መጣችለት ይሻላታል ማን ይዘጋባታል ማን ይሄ እጂ አጠፋት አይታይም ሰው ነው ዋው ቀድሞት አይደለም ቀድሞት እንደዚህ አለቀ ማለት ነው አለቀ እስኪ ያንኛው ገና አንድ ላፕ ይቀረዋል ታውቃለህ የመጨረሻ ይቀረዋል አንድ ዙር ወይኔ በቃ አሸነፈ ቀዩ በለው ሁለተኛ የተመታረ በስማኛው ቤት አሁን ዙር መጣ ነው ያመጣ እቺም አንድ ላፕ ይቀራታል አንድ ላፕ ይቀራታል እቺ ገና ድጋሚ ይቀራታል ሀብታም ማለት ነው ከውጭ ሀገር የሚላኩትን ገንዘብ በባንክ ሲቀበሉ ሲያዝሩ አንድ የ2020 ሞዴል ቅንጥ መኪና 2 ባለ 3 እግር ተሽከርካሪ 10 ባለ 4 አለቀው ቆሙ እነዚህ ነው የሚሽከራከረው ቆመ
ዋው ድሪፍት ዋው أنا فولا فو متعرف فولا فو